ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እስቲ ዛሬ ወቅታዊ ሁኔታዎች ላይ ተንተርሼ የታዘብኩት ነገር ላካፍላችሁ ያልናንተ ማናለኝ እዝብቴን በውቀት አጅቤ በመረጃዎች አድምቄ ከች ብያለውና እስቲ ተከታተሉኝ ጆሮአችሁን አውሱኝ ነው የሚባለው ሰሞኑን የዩክሬንና የራሽያ ግጭት በሉ ጦርነት ብቻ ያለማችን ቁጥር አንድ መነጋገሪያ ነው አሁን ላይ በዚህ ሰዓት ጭምር ታላላቅ ያለማችን ሚዲያዎች መደበኛ ፕሮግራሞቻቸውን ጭምር በማጠፍ ይህንኑ ጉዳይ በመዘገብ ላይ ይገኛሉ አንድ ትኩረቴን የሳበው ቻናል ስከታተል ነበር ሰሞኑን ይህ ቻናል ባስቂኝነቱ በሚያነሳቸው ጉዳዮች በሳቅ ፍርፍር የሚያደርግ ነው ፍርፍር የሚያበላ ነው 10 ሚሊዮን ተከታዮች አሉት አሁን እኔ ያየሁት ቪዲዮ 2 ሚሊዮን ቪው አግኝቷል የቻናሉ ስም The Daily Show with Trevor Noah ይባላል ምንድን ነበር የቪዲዮ ርዕስ ካላችሁኝ Ukraine war is exposing racial disparities in refugee የራሽያና የዩክሬን ጦርነት የዘር መድሎን ፍንትው አድርጎ አሳይቶናል ይላል በሆነ አጋጣሚ አመጣበታለሁ በዚህ ታይትል የሰራው ቪዲዮ እናንተም ግን ልትሰሙት ይገባል በማለት ላካፍላችሁ ወድድኩ ይህ ኮሜዲያን በዘገባው እንዳብራራው ስደተኝነት የደሃ ሀገሮች ብቻ ጉዳይ አይደለም በማንኛውም ሀገር ላይ ድንገት ሳይታሰብ ሊመጣ ወይም ሊከሰት ይችላል ብሏል ከሶስት ሳምንታት በፊት የዩክሬን ህዝብ አገር ሰላም ብሎ ዘና ፈታ ብሎ አውሮፓዊ ህይወቱን እያጣጣመ ይኖር ነበር ጨርቄን ማቄን ብሎ ሊሰደድ እንደሆነ ግን የሚያውቀው ታሪክ አልነበረም ስደት የደሃ የአፍሪካ ሀገሮች ወደ አረብ ሀገርና አውሮፓ በየብስ በባህር ለመግባት የሚሟሟቱበት የኑሮ ጣፋንታ ብቻ ይመስላቸው ነበር ግን አይደለም ያደጉ የመጠቁ የበለጸቁ ሀገር ህዝቦችም ባልታሰበ የተፈጥሮም ይሁን ሰው ሰራሽ አደጋዎችና ቀውሶች ምክንያት ባንዴ ጣፋንታቸው ወደ ስደተኝነት ሊቀየር ይችላል እስካሁን በዩክሬንና ሩሲያ ግጭት ከአንድ ሚሊዮን ህዝብ በላይ ሙሉ ህይወታቸውን ጥለው መሸከም የሚችሉትን ዋናውና ቃዎቻቸውን ብቻ ሸክፈው እግሪያው ጭኝ በማለት ወደ ጎረቤት ሀገር በመሰደድ ላይ ናቸው የተወለዱበትን ያደጉበትን ከተማ ለቆ ባጭር ጊዜ ውስጥ መውጣት እጅግ በጣም ይረብሻል አንዳንዱ ከነሙሉ ቤተሰቡ ሲሰደድ ገሚሱ ሚስቶቻቸውንና ልጆቻቸውን በመሸኘት እዛው ቀርተን ወራሪውን የሩሲያ ጦር እንፋለማለን ያሉ ወንዶች ማለትም ባሎች አሉበት ብቻ ምን አለፋቸው የተረጋጋ ህይወት ሲመሩ የከረሙት ሁላ በድንገት ወደ ስደተኝነት ተቀይረዋል በዚህ መሃል ታዲያ ሚዲያዎች አንድ እጅግ አሳዛኝ ዘገባ ይዘው ወጡ ይኸውም ከዩክሬን ወደ ጎረቤት ሀገር ከሚሰደዱ ስደተኞች መካከል ከአፍሪካ ሀገር ለትምህርትና ለስራ የተሰደዱ ጥቁሮችም ነበሩበት ነገር ግን ዩክሬናውያን ስደተኞችን ለመቀበል ዝግጁ ነን ሲሉ የነበሩ የጎረቤት ሀገሮችም በተለይም ፖላንድ ጥቁሮችን የአፍሪካ ተማሪዎች እናንተ ወደ ኋላ ተመለሱ እንደውም መሳሪያ ታጥቃችሁ ሩሲያን ተዋጉ እንጂ አንቀበላችሁ ተባሉ እስኪ ታያችሁ የሀገሩ ዜጋ እየተሰደደ እነሱን ግን እናንተ መሰደድ አትችሉም እዛው ቁሩና ሩሲያን ተፋለሙልን ተባሉ ይህ ኮሜዲያን በዘገባው ቀልድ ቢጤም ጣል አድርጓል ምንድን ያለው ሩሲያ በመትወራቸው ከተሞች አሁን በብዛት የቀሩት ጥቁሮች ብቻ ናቸው ጎረቤት ሀገራት ስለማይቀበሏቸው ማለት ነው የሩሲያ ወታደሮች ግን እነዚህን ጥቁሮች ተመልክተው ፑቲን የሰጠን ጂፒኤስ የተሳሳተ ነው ይህ የዩክሬን ከተማ አይደለም አፍሪካ ነው ወደ ዩክሬን መመለስ አለብን እያሉ ነው ሲል ፈገግ አሰኝቶናል አያቸው አይደል ስደት ምን ያህል አስከፊ እንደሆነ በእግራቸው ለሶስት ቀናት ያለማቋረጥ የተጓዙም አሉ መንገድ ላይም የወለዱ አሉ በዚህ አጋጣሚ ግን የፖላንድ ጥቁሮችን አልቀበልም ማለቷ የአፍሪካ ህብረት በተወካዩ አማካይነት ያወግዛል ተብሎ ሲጠበቅ ዝም ጭጭ ብሏል በጣም ያሳዝናል ምንም ይሁን ምን የራስን ሀገር የመሰለ ነገር የለም ፍትህ ይኑርም ይጉደልም ሀገርን የመሰለ ነገር የለም የቆዳ ከለር በማየት ብቻ የሚጠየፉን አረቦች አውሮፓዎች ኤሽያዎች ብቻ ብዙ ናቸው
በጦርነት ምክንያት በድንገት የተሰደዱ ህዝቦችን የቆዳ ከለር በማየት ብቻ የዘር አድሎ መፈጸም ግን እጅግ ያንገበግባል። ፖላንድ በድሩን ጥቁሩን የፈጠረ አምላክ ይስጥሽ ብዬ ትዝብቴን ብቋጭ ደስ ይለኛል። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር። የፀሐየ ዮሐንስን ሙዚቃ ጋበዝኳችሁ። በያላችሁበት ሰላምን ተመኘውላችሁ። Smart Info.